የኦሞግቤ ወንዝ ኦሮሚያ ክልልን መነሻ አድርጎ ደቡብ ክልልን አቋርጦ ኢትዮጵያና ኬንያ በጋራ በሚያስተዳድሩበት ሩደልፍ ወይም ቱርካና ሐይቅ መዳረሻውን ያደርጋል። ወንዙ በሚያልፍባቸው አካባቢ ማህበረሰቡ በስፋት ተጠቃሚ አለመሆኑን በውይይት መድረኩ በምሁራን ጥናታዊ ጽሑፍ ቀርቦ በስፋት ተዳስሷል። በመድረኩ የተገኙት የፌደራል ውሃና ኤነርጂ ሚኒስቴር የውሃ ሀብት አስተዳደር ሚኒስቴር ዴታና የኦሞግቤ ተፋሰስ ፕሮጀክት አስተባባሪ አቶ ጌትነት በቃሉ እንደገለጹት ወንዙን መነሻ በማድረግ በተፋሰሱ አካባቢ የሚኖሩ ማህበረሰብ ተጠቃሚ እንዲሆኑ ከዚህ በፊትም መሰል ውይይቶች መደረጉን አስታውሰው ጥናታዊ ስራዎችም ወደ ተግባር እንዲቀየሩ እስከ ታችኛው ቀበሌ በማቀር ድረስ የጋራ አቋም በመያዝ ለትግበራው ይሰራል ብለዋል። እቅዱ ከላይ ታቅዶ ብቻ የሚሰጥ ሳይሆን እስከ ኮሚኒቲ ቤዝ ከሁሉም ጋር ተወያይተ የምትሰራው ነገርና በኋላ ደግሞ ወደ ትግበራ ሲገባ ኮሚኒቲ ራሱ አድርጎ ፕሮጀክት ከዛ ውስጥ ተቀርጾ ተወጥቶ ለዛው ለኮሚኒቲ የሚሆንበት ደረጃ እስኪሆን ድረስ የሚሰራ ነው ማለት ነው። የኦሞግቤ ተፋሰስ ፕሮጀክት ስትራቴጂክ እቅድ ቡድን መሪና የወላይታ ሶዶ ዩኒቨርሲቲ መምህርና ተመራማሪ ዶክተር አብርሃም አርሻ በበኩላቸው ስትራቴጂክ ፕላኑን መነሻ በማድረግ ጥናታዊ ስራዎችም ተካተውበት በወንዙ ለተሻለ ውጤት ይሰራል ብለዋል። ዛሬ ለምሳሌ ያገኘነው አንድ ፋይንዲንግ ብኖር እስከ ቀበሌ ተፋሰስ ላይ በዛይ ቀበሌ ድረስ ማፕ ማድረግ እንዳለብን ነው። ተፋሰስም ኦሞግቤ ለምሳሌ በተፋሰስ በቀበሌ ደረጃ ሲለይ ቀበሌ ውስጥ ደግሞ መንደሮች ራሱ ተፋሰሱን እንዴት ነው በተፋሰስ ላይ የሚታዩት እስከምን ድረስ ለማቀናጀት የሚያስችል ጥሩ ፋይንዲንጎች የተገኙበት ነው። የወላይታ ሶዶ ዩኒቨርሲቲ ኮሙኒኬሽን ጉዳዮች ዳይሬክቶሬት አቶ ማቴዎስ ጭናሾ እንደገለጹት በኦሞግቤ አካባቢ የሚኖሩ ሰዎችን በዘላቅነት በወንዙ ተጠቃሚ ለማድረግ እየተሰራ እንዳለም አመላክተዋል። የኦሞግቤ ወንዝ በታችኛው በደቡብ ኦሞ ዞን አካባቢ የሚኖሩ አርብቶ አደሮችን በየአመቱ ያፈናቀላቸው ለማህበራዊና ኢኮኖሚያዊ ጉዳት ይዳርጋቸዋል። በምሁራኑ የተያዘው የ15 ዓመት ስትራቴጂክ ፕላኑ ለዚህ መፍትሄ ሊሰጥ እንደሚችል ተስፋ ተጥሎበታል።